የከተማ ቆሻሻ ያመለካከታችን ቆሻሻ ማሳያ ነው። በምንም ታምር የምንኖርበት አካባቢ የሚያሳየው የውስጥ አስተሳሰባችን ነው። የማህበራዊ አኗኗር ውድቀታችን፣ የንጽህና ማጣታችን በማንም ሊሳበብ የሚችል ጉዳይ ነው። በእርግጠኝነት ክርስትና ንጽህና ነው። የአስተሳሰብ ንጽህና፣ የድርጊት ንጽህና፣ የአረማመድ፣ የእያንዳንዱ ነገር በክርስትና አንጻር ሲታይ በንጽህና ነው የሚገለጠው። ስለዚህ ክርስቲያንን ብለን የምናምን ከ22 ሚሊዮን በላይ ፕሮቴስታንት አማኞች የሆንን ኢትዮጵያ ውስጥ አለ። ማመናችንን በውስጣችን የገባውን ህይወት ወደ ውጪ አውጥተን ስናሳይ መታየት ያለበት በንጽህና አካባቢውን የማያጸዳ ማህበረሰቡን የማይወድ ክርስቶስን ኢየሱስን ወይም ኢየሱስ ክርስቶስን ወዳለሁ ብሎ ቢል ውሸት ነው የሚሆነው። በእያንዳንዱ እርምጃችን የገባውን የተቀበልነውንና በህይወታችን ያስተናገድነውን ክርስቶስን ማሳየት ግዴታችን ነው። የከተማችን ውድቀት፣ የቀበሌው ውድቀት፣ የክፍለ ከተማ ውድቀት፣ የመንግስት ውድቀት እያደረግን ማሳበብ የለብን። ከኔ ጭምር በእያንዳንዳችን የአስተሳሰብ ውድቀት ምክንያት የመጣ ነው። ስለዚህ ዘመኑ የምናወራበት ጉዳይ አይደለም። የአመለካከት ጥላቻ ወደ ህዝባችንና ወደ ወጣቱ ከምንደፋና ከምናበላሽ ሀገራችንን እያንዳንዱ ጥላቻ፣ ክፋት እንዲሁም የድርጊት ቆሻሻዎችን ሁሉ ማጽዳት የክርስትና መገለጫ ነው። ክርስትና እሁድ እሁድ አዳራሽ እየገቡ መጨፈር፣ መዘመር፣ መጮህ፣ ማጨብጨብ ብቻ አይደለም። ክርስትና እያንዳንዱ የህይወት እንቅስቃሴ ንጽህና ነው። ወዳችኋል። ስሜ ታምራት ጊዜ ይባላል። የሆሳና ከተማ አስተዳደር ከንቲባ ነኝ። በዛሬው ዕለት በማርሴል ቴሌቪዥን በኩል የህዝብ የሆሳና ከተማ የጽዳት ዘመቻ ጥሪ ተደርጎ ከጠዋቱ 12 ሰዓት ጀምሮ ሁሉም የህብረተሰብ ክፍል ወጥቶ እያጸደና ከተማዋን ውብ አረንጓዴና ለኑሮ ምቹ ለማድረግ እየተሰራ ያለበት ሁኔታ አለ። ይሄ ትልቅ ንቅናቄ ነው። ከተማዋ ዛሬ ንቅናቄ ተቀብለ ከዛሬ ጀምሮ ያለውን ጊዜ ቀጣይነት ባለ መልኩ ለዜጎቹ ለኑሮ ምቹ ተመራጭ ከተማ ማድረግ ይጠበቅብናል። በዚህ አግባብ ይሄ ከማርሴል ቴሌቪዥን በኩል የተላለፈው ጥሪ ይሄን ከተማ ወደ ተሻለች መንገድ የሚወስድ ስለሆነ ይሄን ህዝቡ ተቀብሎ ተግባራዊ ማድረግ ያለበት ነው። ይሄን ብቻም አይደለም፣ በዘንድሮ አመት ላይ 2012 ለሆሳና ከተማ ልዩ ብራና ሆነት አመት ናት። አንዱ ከተማችን ላይ ከዚህ በፊት የወጣቶች ጸብ ነበረ። ይሄ ጸብ ተሰብሮ ይሄ ወጣት በሙሉ ልማታዊ ሆኖ ከተማችንን እያሻገረ እየለወጠ በከተማ ሁለንተናዊ እድገት ላይ እየተሳተፈ ከተማ የኛ የኔ በሚል ስም ወጣቱ ከተማ ስራና ከተማ ልማት ጉዳዮች ላይ እየተሳተፈ ያለበት ሁኔታ አለ። ይህም ብቻም አይደለም፣ ይሄ በማርሴል ቴሌቪዥን በኩል በዘንድሮ አመት በሆሳና ከተማ አስተዳደር ለቀጣይ ትውልድን ለመገንባት የወጣቶች ስብዕና ማዕከል ግንባታ የሚጀመርበት ሁኔታም አለ። ለዛ የቦታ ዝግጅቱ ከተማ አስተዳደር የሚያጠናቀቅበት ሁኔታ አለ። ይሄ ወጣት ያ የወጣቶች ስብዕና ልማት ማዕከል በሚገነባበት ወቅት ላይ በሚያስፈልገው ሁሉ በእውቀት፣ በገንዘብ በሚያስፈልገው ሁሉ መሳተፍ ማልማት ያስፈልጋል። ህዝብም ደግሞ የድርሻውን እየተወጣ ይሄ ፕሮጀክት ተሳክቶ ለአካባቢ ወጣቶች፣ ለነገ ትውልዶች፣ ለአካባቢ ብቻም አይደለም ለዙሪያ አካባቢ ያሉ ወጣቶች፣ ሆሳና ከተማ ማዕከል አካባቢ ያለች የአገሪቷ ክፍል ናት። ማዕከል እንደመሆኗ መጠን በደቡብ፣ በሰሜን፣ በምስራቅ ማዕከል አካባቢ ያሉ ወጣቶች ሁሉ የሚጠቀሙበት፣ ሁሉም የሚሰለጥኑበት፣ ሁሉም አእምሯቸውንና አገራቸውን የሚረከብ ትውልድ የሚቀረጽበት ትልቅ ፕሮጀክት ስለሆነ ይህን ፕሮጀክት
የሚመለከተው ሁሉ መንግስትም እንደ መንግስት ህዝብ እንደ ህዝብ ሃይማኖት ጾታ ቀለም ሳይለየ ሁሉም ሰው ተቀናይቶ መሳተፍ ማሳካት ያለበት ትልቅ ራዕይ ነው። እኛም በዚህ ላይ የበኩላችንን እያደረግን የምንሄድ ይሆናል። ዛሬ የተጀመረው የከተማን የማጽዳት ፕሮግራም ዛሬ ተጀምሮ ነገ የሚጠፋ ሳይሆን ሁሉም ሰው ደጁን ቤቱን ካጸደ ይጸዳል። የእያንዳንዱ ግለሰብ ደጁና ቤቱ በጸደቀ ጥፍ ነው ከተማ የሚጸዳው እንጂ በየጊዜው በዘመቻ ወጥቶ በማጽዳት ከተማን ማጽዳት አይቻልም። ስለዚህ ሁሉም የደረቅ ቆሻሻ አያያዝና አወጋገዱን በባለቤትነት ማስተዳደር መቻል አለበት። ከተማ ማዘጋጃም ደግሞ በዛው ልክ አግልግሎት እየሰጠ ከተማ ውብና ተመራጭ እንድትሆን ማድረግ ያስፈልገናል ለሚል ሐሳብ ነው ያለኝ። አመሰግናለሁ። አስቴር ሰዳሞ ይባላለሁ። እኔ ከአብያተ ክርስቲያናት ህብረት ሴቶች ጽፈት ቤትን በመወከል ነው የምናገረው። በዚህ ከተማ ላይ በሆነው ጽዳት ዘመቻ በጣም ደስ ብሎናል። እንደ ከተማ እናቶች እንደ ከተማ ሴቶች ከተማችን ብዙ እናቶች አሉ። በተለይ የሚጸልዩ በጣም የሚጸልዩ አመቱን ሙሉ ሳቋርጡ የሚጸልዩ እናቶች አሉ። የነዚህ የጸሎት ውጤት እንደሆነ ነው እኔ የሚሰማኝና ይሄ ነገር ደግሞ የሆነው ወንድማችንን አገልጋይ ዮናታንን በመጠቀም ነው። እግዚአብሔር የኔን መልካም ነገር አድርጓል በከተማችን። አንደኛና የመጀመሪያው ክብሩን ለእግዚአብሔር እንሰጣለን። ምክንያቱም በዚህ ቀን በሆነው ጽዳት ዘመቻ ላይ እንዲሆን ምን ፈልገው ምንድነው በሰው ልብ አእምሮ ውስጥ ያለ አስተሳሰብ ውስጥ ያለ ከቀደመ ዘመን ጀምሮ የነበረ የዘረኝነት የጥላቻ የጎሰኝነት የክፋት ሁሉ መጠረግ ጅማሮ እንደሆነ ነው እኔ የሚሰማኝ። ምክንያቱም እግዚአብሔር የነን አድርጓል በከተማችን። አንደኛ እግዚአብሔር ጉብኝቱን ያደረገበት ጊዜ ነው። እግዚአብሔር ዘንበል ያለበት ጊዜ ነው። ከተማችንን በእውነት እግዚአብሔር ያየበት ጊዜ ነው። ክብሩ ለእግዚአብሔር ይሁን። ስለዚህ ጽዳት ይቀጥልላለሁ። ምክንያቱም ቀጣዩ ትውልድ የጸዳ ትውልድ መሆን እንዳለበት ስለሚሰማኝ ቀጣዩ ትውልድ ተረካቢ ትውልድ ነው። ቀጣዩ ትውልድ ለምድር በረከት የሚሆን ትውልድ ነው። ይህ ትውልድ ደግሞ ዘረኝነትን፣ ጎሰኝነትን፣ ጠብንና ጥላቻን ጥሎ መምጣት ያለበት ትውልድ ስለሆነ ጠረጋ ደግሞ በትውልድ አእምሮ ላይ መሆን አለበት። በሰው አእምሮ ላይ፣ በሰው አስተሳሰብ ላይ፣ በሰው አመለካከት ላይ ነው መሆን ያለበት። ስለዚህ እግዚአብሔር እናመሰግናለን። ወንድማችን ዮናታን አክሊሉን እጅግ አድርገን እናመሰግናለን። አገልግሎቱ ይስፋልን። በእናቶች ስም፣ በከተማ እናቶች ስም፣ በከተማ አብያተ ክርስቲያናት ህብረት ስም ነው የሚናገረውና እግዚአብሔር ለዘላለም ይባርከው። ይሄ ነገር በሁላችንም ዘንድ መቀጠል አለበት፣ እጅግ መቀጠል አለበት ብዬ አምናለሁ። ምክንያቱም ሳያቋርጥ መቀጠል አለበት። እሱ ምሳሌ ሆኖልናል፣ እኛ ደግሞ ተቀብለን ማስቀጠል አለብን። የከተማው ዳንነት፣ የከተማው መስተዳድሮች፣ የከተማ ቤተ ክርስቲያናት፣ እናቶች፣ ወጣቶች፣ ሴቶች፣ ወንዶች ሁሉ መቀጠል አለብን። ይህ ጽዳት መቀጠል አለበት። በእርስ በርስ ግንኙነታችን መቀጠል አለበት። በማህበራዊ ኑሯችን መቀጠል አለበት። በእያንዳንዱ አጥቢያ ላይ መቀጠል አለበት እላለሁ። አመሰግናለሁ። እግዚአብሔርን ስለ ዛሬ ቀን እጅግ አድርገን እናመሰግናለን። የምናመሰግንበት በጣም ብዙ ምክንያት አለ። አንደኛ ባለፈው በነበረው በዚህ በአዲስ ኪዳን ካህናት ቤተ ክርስቲያን እግዚአብሔር በዘመኑ ባስነሳው የእግዚአብሔር ሰው አገልጋይ ዮናታን አክሊሉ በኩል እየሰራ የነበረው አስገራሚ የሥራ ውጤት ወይም ፍሬ በወጣቶች ላይ እግዚአብሔር ታላቅ ሥራ ሰርቷል። ይህ ትልቁ በሰው ልጆች ላይ የተሰራ ትልቅ ተግባር ነው። ዛሬ ደግሞ በሆሳና ከተማ እንደምናየው በጣም በርካታ የመንግስት አካላት፣ ነጋዴዎች፣
በትልልቅ ባለስልጣናት በሙሉ ማህበረሰቡ በሙሉ ወጥቶ ከተማውን በማጽዳት ላይ እንገኛለን። ይሄ ጽዳት ሁለትዮሽ ነው እንደኔ ትርጉም። ይሄ ማለት ምን ማለት ነው? አንደኛ ፊዚካሊ የምናየውን ከተማችን ውስጥ ያላገባብ የሚቆሽሸውን ቆሻሻ የማንሳት ልምድ የሚያሳየን አንድ ፈርቀዳጅ መንገድ ነው። ሁለተኛው ደግሞ በሰዎች ውስጥ በተለያየ ምክንያት ተዘርቶ ያለውን የማይጠቅም ቆሻሻ የማንጻት ምሳሌ እንደሚሆን ለማሳየት ትልቅ መንገድ ይሆናል የሚል እምነት አለኝ። ስለዚህ ይሄ ምናልባት በአንድ አጋጣሚ የሚደረግ በሁለቱም በኩል የሚደረግ ለሆነ ጊዜ እንዲሁ በዘመቻ መልክ አርገን የምንተው ሳይሆን ሁሉ ጊዜ የህይወት የተለምዶ ሁሉ ጊዜም በየጊዜ የምናደርገው መልካም ተግባር እንዲሆንና አንደኛ ከተማችንን ሁሉ ጊዜም መጠበቅ እንዳለብን፣ ቤታችንን መጠበቅ እንዳለብን፣ የግል ንጽህናችንን መጠበቅ እንዳለብን፣ ቆሻሻ ስንጥል ከተማ ላይ ያለን ነዋሪዎች፣ ነጋዴዎች፣ ፊት ለፊት ያለን ውስጥ ያለን ቆሻሻ ለማንም መልካም ነገር ስለአይደለ ቆሻሻ ማጽዳት ትልቅ ጉዳይ ነው። መጀመሪያ አለማቆሸሽ ደግሞ ይቀድማል። በመጨረሻ ይሄ የአዲስ ካህናት ቤተክርስቲያን በእውነት እጅግ ትልቅ ስራ እየሰሩ ነው ያሉት። በኢትዮጵያ በመላ በወጣቶች ላይ እየተሰራ ያለው ዘር ትልቅ ስራ ነው። አገልግሎት እንደምናቀው ሁለንተናዊ እንደሆነ መጽሐፍ ቅዱስ ይነግረናል። ይህ ማለት ምን ማለት ነው? በትምህርት ራስን በመጠበቅ በሚያስፈልግ ልማት በመስራት እንዲሁ መንፈሳዊ ጉዳዮችን በማድረግ ተቋማትን በማቋቋም የሚገቡ መልካም ስራዎችን በመስራት ምሳሌ ልንሆን ይገባል። ሆሳና ሁልጊዜም የጸዳችና የምታምር ከተማ እንድትሆን ትልቅ ምኞት አለን። እግዚአብሔር አብዝቶ ይባርካችሁ። ዘመናችሁ የተባረከ ይሁን። አመሰግናለሁ። አመሰግናለሁ። ስሜ በረከት መኮንን እባላለሁ። የውሳና ከተማ ነዋሪ ነኝ። አገልጋይ ዮናታን አክሊሉ በኢትዮጵያ ደረጃ እየሰራ ያለው በጣም ደስ የሚልና ለሌሎች አገልጋዮችም ለሌሎች ወጣቶች በጣም ትልቅ ተምሳሌት የሆነ አገልጋይ ነው። አሁን ደግሞ በዛሬ ቀን በውሳና ከተማ ላይ የሚደረገው አጠቃላይ የጽዳት ፕሮግራም ላይ በጣም ደስ የሚል ለሌሎች ህብረተሰብ ክፍል ትልቅ ሞዴል አድርጎ እና ለአገልጋዮችም ትልቅ ሞዴል አድርጎ የተንቀሳቀሰበት ሂደት በጣም ደስ የሚል እግዚአብሔርም የሚወደስበት፣ ሁለተኛ ደግሞ በከተማችን ከሌሎች ከተማ ጽዱና ውብ ሆና እንድትታይ ያደረገው አስተዋጽኦ በጣም ደስ የሚልና የሚያረካ በመሆኑ እኔ በጣም ኮርቻለሁ። ዮንዬ እግዚአብሔር ዘመንን ይባርከው። አመሰግናለሁ። ስሜ አላማ ቡላ ይባላለሁ። እኔ በጣም ደስ ብሎኛል። ያ ሁሉ ህዝብ ታዞ ለእግዚአብሔር ታዞ መውጣትንና ማድረጉን ቆሻሻውን ሳይንቁ በእጃቸው በምናቸው በመዶሻ እያወጡ ይህንም መጽዳታቸው በጣም ደስ ይለኛል። አገሪቷን መጽዳት ማለት የራስን መጽዳት ማለት ነው። አገሪቷን መጽዳት ማለት ቆሻሻ አገር እየተባለ ያለውን ይሄ ሁሉ ህዝብ ሁሌ እየመጣ በጽዳት ሁሌ እንደዚህ አይነት ትብብር ቢኖራት አገራችን መልካም ትሆናለች። ዮናታን ይህንን ራእዮችን ያመጣ እሱንም እግዚአብሔር ይባርኮ። ይህንን ህዝብን እግዚአብሔር ይባርኮ። ለእግዚአብሔር ጉልበት ይሆንላት። Thank you.